በሚስጥር ማህበራት ውስጥ የሚካተቱ ነው የሚመስል አቅርበናል እኔ ብዙ ጊዜ ተናግር ያለ አሁን ለእኔ አዲስ ነገር ምንም የለም አንድ ባልና ሚስት አብረው ካሉ ሴቷ ካልፈለገች ከወንድ ጓ ግንኙነት ማድረግ የለባትም መከልከል አለባት ያን ካደረገ ወንጀል ነው ይህን በህግ ደረጃ እናጸርቃለን ብሎ ኢትዮጵያ ውስጥ እየተንቀሳቀሱ ነው ሲጀመር እኛ ርዕሱን ራሱ እኮ ስለ ኢትዮጵያ ያለው እና ዝም ያለ ህፃን በእናቱ ቅፍ ይሞታል ስለሚባል ዝም ማለታችን አደጋ ነው ያመጣው አልሰቦት 17 አግብተዋል አንድ ወንድ 17 አንድ ሰው ከ7 እስከ 14 ዓመት ያሉትን አ8 ህፃናት ላይ ግብረ ሰዶን ፈጸመ ሳናስበው ልጆቻችን ያንን እንዲለምዱ ነው የምናደርገው ምን ችግር አለው ተብሎ የምታደረጊው ነገር አደጋ አለው ምን ችግር አለው ብለሽ ኤሌክትሪክ ብትጨብጭ ኮ ማጋባት ትችላለች ብስራ ተተክሊል ፍቼት ነው ፍርድ ቤት ለምን ታቂያለሽ መንግስት መብት ነው የነጠቀው ቤተክርስቲያን ግን ጠይቃ ነበር እስከ ተወካዮች ምክር ቤት ድረስ ቤተክርስቲያን ፍቺ ከተፈቀደላት አታፋታም ጽሙ ጸልዩ ስገዱ ትላለች ስለዚህ አንቺ በስጋው ደግሞ ስራ ተተክሊል የተጋባሽሆን አለም ፍርድ ቤት ያፋታሻል በሚስጥር ማህበራት ውስጥ የሚካተቱ ነው የሚመስለኛው ለምሳሌ ኢሉምናት ያለ የስድስት አስደስት አምልኮ እነዚህ ኤልጂፒ አሉ ሌሎችም አሉ የሚስጥር ማህበራት እና እነዚህ እንደው የሚስጥር ማህበራት አሁን ሀገራችን ላይ ካለው አኳያ የደም ግብርም አሁን ብዙ ልጆች እየጠፉ ነው አደለ ከሆነ ጊዜ በኋላ ደግሞ ህጻናት ልጆች ይጠፋሉ አይገኙም እና እንዲሁ በወሬም ሲናገር የደም ግብር አለ ስራው የሚሰራው በደም ግብር ነው የሚባል ነገር አለና አሁንም ሀገራችን ላይ ያለው ሁኔታ የደም መፍሰሱ አለና ከዚሁ ጋር ይካተት ይሆን እንደው አዎ እኔ ብዙ ጊዜ ተናግር ያለ አሁን ለእኔ አዲስ ነገር ምንም የለም የተለያዩ ዩቲበሮች ያነሱታል የተለያዩ ሰዎች ያነሱታል የተናገርኩትን ነው ምሰማው ምክንያቱም ኢሉሚናንቲስ ገብቶ የወጣውን ልጅ እንዴት አድርገው በደም በሎሚና በአመድ ቋጥረው ኪሳቸው ውስጥ አድርገው እንደሚወጡ ሱፐር ማርኬት ገብተው ይዘው እንደሚወስዱ ለሊት ላይ እንዴት አድርገው በደምን እንደሚፈራረሙ የሊሚናንቲ አባል ለመሆን ያለውን ሁሉ ተናግረናል የአርማቸውን ምልክታቸውን ሁሉ እኮ ተናግረናል ስያሜያቸውን ሁሉ ተናግረናል ምንም አዲስ ነገር የለም እነዛ እየሰፋ ሲመጣ አሁን እንደ አዲስ እናወረዋለን እንጂ እንደ የቀደሙትን የኔን ኢንተርቪዎች ብትመለከቺ በሙሉ ያልተናገርኩበት በእንደዚህ አይነት መጥተዋል በእንደዚህ አይነት መጥተዋል እያለን ተናግረናል ልጆችን ራሱ አፋልጉኝ ማስታወቂያ የት ነው የሚጠፉት ብዬ ሁሉ እኳ አቅረቤ ያለው ምክንያቱም አንድ ቦታ ውስጥ እነዚህ ከጎዳና ላይ የሚወስዱትን ሰዎች እየወሰዷቸው ይጫወቱባቸው ስለነበረ በዚህ ሰዓት ላይ ሰውየ ይመጣል ዞር በሉ ጉዳት ይፈጽምብኛል ብሎ ህፃኑ እያለቀሰ ከሰዎቹ ጋር እንደሄደና በርካታ ህፃናቶችን የሚወስዷቸው አሉ እስከ 30 ምናምን የሚሆኑትን እኮ ወስደው ሌዝቢያኒዝም ያደረጉበት አለ ዲፕሎማቶች ናቸው እኛ ሀገር እንደዛ የሚያደርጉት ና የማይታወቅ የተሰወረ የማይገለጥ የተከደነ ምንም ነገር የለም አሁን መምር ለምን አነሳሁት ይሄንን አሁን ነገሮች እንዴት ነው አሁን የተለመዱ ሆኑ እና እንዳይወራባቸው እየተከደኑ መጡ ደጋግመ እናንተ ሁን ብዙ አመታት ሰርታችኋል በዚህ ዙሪያ ብዙ ጥናቶች አሁን አንተ ከማጋለጥም ስራ በላይ የማትረፍ ሰዎችን የመመለስ ስራ ነው በብዛት ስትሰራ የነበረው እና እነዚህ ነገሮች ግን አሁንም እየባሱ እየሰፉ ነው የሄዱት ሰው ነገሮች በተደጋገሙ ቁጥር ከማስተካከል ይልቅ እየተፈራ እየተከደነ ነው መምጣቱ እና እንዳንተ አይነት ያሉ መምሮች ወደፊት መጥተው እንደውም ቀን ነገሮች ቢነገሩ ሰዎችን የማንቃት ስራ ይሰራል የሚል አቋም ስላለኝ ነው ሲጀመር እኛ ርዕሱን ራሱ እኮ ስለ ኢትዮጵያ ዝማንለምን ያለው እና ዝም ያለ ህፃን በእናቱ ቅፍ ይሞታል ስለሚባል ዝም ማለታችን አደጋ ነው ያመጣው እንግሊዝ ሀገር እንግዲህ ግብረ ይገደሉ ነበር ከዛ በኋላ ውስጥ ውስጡ ሄደው እንደ ጋዝ ጋንግሬን ነው ያጥለቀለቋት እና አሁን ተጽዕኖ ፈጣሪ ሆና ግብረ ሰዶምን ሀገር ነገር አረዳም ያለችው እንግሊዝ ትላንት በጣም ስትቃወም የነበረች ናት እነሱ እንዳይነገር ይፈልጋሉ የተፈጥሮ ጉዳይ ከገቡበት ቦታ መውጣት እንደማይቻል ነው የነሱ ሰዎችም ሌላ የሚያደርጉት አለኩ ዝም ብሎ ማውራት ነው ለምን አታጋልጥም የሚለዋሉ አሉ አላቸው ያን ቃል ሲሉ አላም አላቸው ከላይ እንዲ ነው ብለሽ አንቺ በትታሰሪ ስራዎቹ ይቆማሉ ገባሽ እኛኮ በግልጥ አንቺ ግብረሰዶሙ ከዛ ከመቶ በላይ ግብረሰዶሙ ያንን ከዛ ይሁት ውስጥ አውጥቻለሁ ሰባት የሴት ሚስት የነበራትን ልጅ ዩኒቨርሲቲ ተማሪ ሰባት የሴት ሚስት ያላትን እሷንም ሌላውንም አውጥቻለሁ ግን እከሌ ጋር ከማንጋ ግንኙነት አደረጋችሁ ቲዩ ወንዱን እና አጠልል ከማንጋ እንዳደረጉ እኮ ነግረውኛል አጠልል ማለት ስምንት ጊዜ አግብቶ ይፈታ 32 ዓመት በዛ ውስጥ የኖረ ተስፋዬ 17ተኛ አድርጎ ያገባው አጠልልን ነው አዲስ አበባ ውስጥ 17 አግብተዋል አንድ ወንድ 17 ተስፋ ያልኩሽ ስለሞተ ነው እሱንም ስለማይታወቅ ነው አጠልል ከማንጋ 32 ዓመት እንዳሳለፈ ያውቀዋል ከከሌጋ ከከሌጋ እንዲያድርጋል ከከሌጋ እንዲያድርጓል ብየ ማጋለጥ ይምን እንደ እዛ ይሁት ውስጥ የነበሩ ሰዎች ሴቶቹ ኤ ውስጥ የምትሰራው ናት ባለይ ብላ ትናገራለች ኤ ውስጥ ያለችው ከከሊት ናት ማለት ምንድን እንደ ጠቅሙ ነገና ተሰሪም ነገና ተራመጀም ገባሽ ፖሊስ ይሁት አንድ ወንጀለኛ ሳይ ቶሎ ላይዝ ይችላል ከስሩ መያዝ ያለበት የኔ መጀመሪያ ጊዜ እንዳወቅኩ ባጋለጥ ኖሮ ማህበሩ ዛራ መሰረተ ምን አልኖርም ግን ድርጊቱን ነው መኮንን ያለብን እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠለም ከዛ ህይወት ውስጥ ነው ማስተማር እኔ እኮ የህግ ባለሙያቸው ቁጭ ብሎ ገና ህግ እናስቀይራለን ይለኛል ቁጭ ብለን ምሳ ይበላል ግብረ ሰዶም ነው ይሄ ብሎ ማለቱና ማሳሰሩ ለእኔ ምንድ ነው ጥቅሙ እሱም መለወጥ ነው እንጂ የኔ ድርሻ ስለዚህ ትክክልነን ብሎ የሚከራከረዋሉ ትክክል አይደለንም ግን መውጣት አቃትን ማግኔት ሆነብን ብሎ የሚለዋሉ ህጉ ቢኖርም ባይኖርም ችግር የለብንም ከመስፋፋት ያገደን ነገር የለም የሚለው አሉ ህጉ መሻሻል አለበት በፍቃደኝነት ላይ ለምናደርገው መንካት የለበትም ከ18 ዓመት በታች ለሆኑት ላይ በግድ ለሚያደርጉት ግን ቅጣት መኖር አለበት የሚለዋሉ አሉ እርስ በርሳቸው እንኳን የተለያየ ሀሳብ ያላቸው ናቸው እና በአብዛኛው መውጣት እየፈለጉ መውጣት ያቃታቸው የተጨነቁ ነብሳት አሉ ወጣን ሲሉ ተመልሰው እዛ ውስጥ የሚገቡ ሲመጡ አንቺ ጋ ያለቅሳሉ የፈጸሙት ነገር ህሊናቸውን ይረብሻቸዋል ግን ሲሄዱ ደግሞ ውሏቸው ያንን ነገር እንዲያስቡ ያደርጋል እና ምንድን ነው ማጋለጡ ጥቅሙ ማትረፍ ማለት ማዳን ማስተማር ነው እንጂ እነሱን ከሌ እንደዚህ ነው ብሎ ማለት አይደለም ስለዚህ በአላማ ነው የሚሉሽ በስሜታዊነት ወተሽ እንድትናገር የሚፈልጉ እውነትንም በመያዝ ደግሞ እውነትንም እንደዚህ ቢደረግ እኮ ትውልዱ ይማርባቸዋል የሚል ከዛ ይልቅ በግብረ ሰዶም ህይወት ውስጥ ገብቶ የተቀጡትን ሰዎች መንግስት ፐብሊክ ቢያደርግ እኮ ይሄ ነው በውጭው አገር ላይሰንስሽ ላይ እንትንሽ ላይ ይመዘገባል ወንጀልሽ የትም ቦታ ስራ ልትጅ የወንጀል ሪከርድ አለብሽ ግብረሰዶም ህፃናት ላይ ፈጸሙትን አንድ ወንድ 32 ህፃናት ላይ ግብረ ሰዶም ፈጸመ በሁለት ክስ ብቻ 25 አመት ተፈረደበት በ8 አመቱ ተለቀቀ ይሄ ልጅ እንዲያድርጓል ተብሎ በቴሌቪዥን ሲቀርብ አይተሽ አንድ ሰው ከ7 አመት እስከ 14 ዓመት ያሉትን 18 ህፃናት ላይ ግብረ ሰዶን ፈጸመ ዘጠኝ ወር ነበር ከዛ ወደ 16 ዓመት ተፈረደበት ይሄን ሰው በሚዲያ ቀርቦ ታቂያለሽ ለእነሱ ከበር እየሰጠ ያለው ማ ነው ምክንያቱም አንድ ሰው ወንጀል ተጠርጣሪ ያለ በፍርድ ቤት ከተፈሰነበት በኋላ ወንጀለኛ የሚባለው ፍርድ ቤት ሲወስንበት ነው ወንጀለኛ ፍርደኛ ሆነው እስር ቤት የገቡትን እንኳን እከሌ እንዲያድርጓል ተብሎ አይቀርብም መርፌ ሰረቀ እንዲያደረገ ብለሽ ግን ሌላውን ሰታቀርብ ታያለሽ እዚ ይሄ ራሱ የሰዎቹ መብት መገፈፍ አለበት ነው የኛ አቋም ሁለተኛ ማህበሩ እድሜ ልክ ጽኑ ስራ ድረስ መምጣት አለበት የሚል ነው ቀጣቶቹ ቀላል ስርዓት መባል የለበትም ግብረ እና ህጉ መሻሻል አለበት ህጉ ላይ ያልተካተቱ ብዙ ነገሮች አሉ ነው ነጥብ እነሱ ደግሞ ወዴት እየሄዱ ነው ይህም ብቻ አይደለም ግብረ ሰደማያን በነገራችን ላይ ከፌሚኒስቶችም ጋር ህብረት አላቸው ሴታዊቶችም ጋር ህብረት አላቸው ሌዝቢያን ፌሚኒስት አስተሳሰባቸው አንድ ነው ስለዚህ ምንድን ነው የሚያደርጉት አንድ ባልና ሚስት አብረው ካሉ ሴቷ ካልፈለገች ከወንዷ ጓ ግንኙነት ማድረግ የለባትም መከልከል አለባት ያን ካደረገ ወንጀል ነው ይሄን በህግ ደረጃ እናጸርቃለን ብሎ ኢትዮጵያ ውስጥ እየተንቀሳቀሱ ነው በእኛ መጽሐፍ ቅዱስ ደግሞ ሴት ልጅ በግዛ ስጋዋ ላይ ስልጣን የላትም ፈቃዷ የባል ነ ባለም እንዲሁ ይላል እንግዲህ እግዚአብሔርን የተሳሳተው ማለት ነው ቅዱስ ጳውሎስ ለቆሮንቶስ ክርስቲያን ምራፍ ሰባት ላይ ሲጽፍ ስልጣን የላትም እዚህ ባልና ሚስቶች ግንኙነት የማያደርጉበትን ቤተክርስቲያን አስቀምጣለች እንግዲህ ከግማሽ ፐርሰንት በላይ ክርስቲያን በሆነባት ሀገር ማለት ነው አጽማቶች አሉ ሰንበት አለ በዓላት አለ ነብሰ ጦር ከሆነች ወይም የወር ልማድ ካለ ግንኙነት አታደርግም የጤና ችግር ካለባት አታደርግም በንብስ አባት ጋር ሆነው በምክረ ካህን ሆነው ነው የሚያደርጉት ሌላው ለምሳሌ ስርዓተ ተክሊል በቤተክርስቲያን ይካሄዳል ሶስት ጋብቻዎች አሉ በኢትዮጵያ አይደል ሃይማኖታዊ ጋብቻ ብሔራዊ ጋብቻ እና ባህላዊ ጋብቻ ሲቪል ማሬጅ ትራዲሽን ማሬጅ ሪሊጂየስ ማሬጅ አለ ቤተክርስቲያን ማጋባት ትችላለች በስራተ ተክሊል አይደል ፍቼት ነው ፍርድ ቤት ለምን ታቂያለሽ መንግስት መብትን የነጠቀው? ቤተክርስቲያን ግን ጠይቃ ነበር እስከ ተወካዮች ምክር ቤት ድረስ ቤተክርስቲያን ፍቺ ከተፈቀደላት አታፋታም? ጾሙ ጸልዩ ስገዱ ትላለች ስለዚህ አንቺ በስጋው ደግሞ ስራተ ተክሊል የተጋባሽውን አለም ፍርድ ቤት ያፋታሻል ፍቺ እንዲበዛ ስለሚፈለግ ነው የማጋባ ስልጣን ከተሰጠው የማፋታትም ስልጣን ሊሰጠው ይገባል እንዳይሰጣት የተደረገበት ምክንያት ቤተ ክርስቲያን ይሄ ፈተና ነው ቁረቡ ስገዱ ጸሊው ጹሙ ብላ ስለምትቆጣ ያንን ለመከላከል ሲባል ቤተ እንዳታፋታ ተብሎ ነገ ጋብቻውም ይከለከላል እንደውም እኮ በቤተ ክርስቲያን ተጋብተሽ አፕሩቫል እኮ ኩነት እጅ ትባያለሽ ቤተክርስቲያን ከቀበሌ ጋር ትወዳደራለች ቀበሌን የፈጠረች እኮ ቤተክርስቲያን ናት ሀገር የሰራች ኮቤተ ክርስቲያን ፊደል ቀርጻ የሰጠች ምግብ ምግብ እንደውም የፊደል ገበታ እኮ ነው የሚባለው ያዘጋጀች ቤተ ክርስቲያን ኩነት ጋር ሄዳ አፕሮቫል በፊት የክርስትና ወረቀት ተቀባይነት ነበረው አሁን ግን ልደት ሰርተፍኬት ኬትሆኗል ከቤተ ክርስቲያን ታማኒነት ይልቅ ጉበኛው እንዲታመን እየተደረገ ነው እነዚህ ነገሮች ሁሉ የሚያመጡት ምንድን ነው ሃይማኖታዊ ሴቶችሽን ሸርሽረው ትውልዱ ግዴለሽ እንደሆን አንዳንድ የሴት ሎየሮች የህግ ባለሙያዎች ወደ ፍቺ ነው የሚያሄዱት ለልጆች ግድ የላቸውም ለምን ፍቺ ሲበረክት ግብረሰዶማይነት ይስፋፋል ትዳር እንዲኮነ ቢቀርስ ባላገባስ የሚለውን ትውልድን ታፈር ያለች እና አንዳንዶቹ እኔ ባላገባስ ብቻ ማን ይከለክለኛል የሚል ስሜት ውስጥ እንዲገቡ ያደርጋል እግዚአብሔር ግን ምንድን ያለው ብዙ ተባዙ ምድርንም ጋብቻን ማን የባረከው በሰማይ የመጀመሪያውም የወንድና ሴት ነው ጋብቻ ነው በምድርም ላይ በገሊላ አውራጃ በቃና መንደር በዶኪማ ሰርግ ቤት የመጀመሪያ የፈጸመው ሙታል አስነሳም ድዌ አልፈጽምም ጋብቻ ነው ይሄንን ጋብቻን ክብር ለማሳጣት በውጭው ዓለም የኮንትራክት ጋብቻ አለ አሁን ኮ ኢትዮጵያ ሴክስ ፓርትነር ተስፋፍቷል ትዳር አላት ግን ፓርትነር አላት እኛ የስራ ፓርትነር ነበር የምናውቀው አሁን የዝሙት ፓርትነር መጥቷል ገባሽ ቫላንታይን ዴይ ተብሎ የዝሙት ቀን የክፉ ቀን የ666 ቀን ይከበራል አድዋ ቀንን ግን ታደበዝዋለሽ ኢትዮጵያ እኮ የነገስታትን ቀን ሳታከብር ያህያ ቀን ብላ እኳ ያከበረች አሳፋሪ ድርጊት በኢትዮጵያ ውስጥ አይተናል ያህያ ቀን መሪዎች ቀን አይከበርም ስለዚህ አካሄዳችን በሙሉ ባህልን የሚንድ ታሪክን የሚንድ ማንነትን የሚንድ እሴትን የሚንድ ንግግሮቻችን ሁሉ ተለውጠዋል ሰላምታዎቻችን ተለውጠዋል በውጭ አለም እ ጉድሞርኒንግ ሲባል ጉድ ነው በእኛ ገር እንደምናደርግ ሲባል በሰላምታችን ማን ይከብራል አሰላም አሌይኩም ዋሌይኩም አሰላም ነው አደ አሁን ሀይ ፒስ ነው ቁጥሮቻችንን እናቋለን የኢትዮጵያን ቁጥር ውሃዎቻችን አካባቢያችን ያለው ውሃ አኳ አኳዲስ የስ ቤስት እንግሊዝኛ ካላንደር ራሱ የሚቆረጠው አየር መንገድ ቴሌ መብራት ሀይል ስቴጂ በውጪ ሌላው ቀርቶ ሊፍት ላይ ራሱ ሰከንድ ፍሎር ሰርድ ፍሎር እናቶች የት ያቆታ ሰከንድ ቋንቋችን ሁሉ ተደባለቀ ባቢሎን አደረጉን ይሄ ሁሉ የኢሉሚናንቲ አሰራር የሴክሬት ሶሳይቲ ዋን ወርልድ ብለው ኦርደሮቹ የጀመሩት አካሄድ ነው አመጣጣቸው እጅግ ሰፊ ነው ቀላል የሚመስሉ ነገሮች ግን በተለይ ደግሞ ወጣቱ ትውልድ ላይ ስር ሰደው ገብተዋል በተለይ አሁን እነዚህ ሶሻል ሚዲያዎች ቲክቶክን ጨምሮ እጅግ ወጣት ህጻናት የሆኑ ሴተቶቻችን በራቆት የወሲብ እንቅስቃሴዎችን ሲያደርጉ ይስተዋላል መዝናኛ መስሎ ያው ሰው አይዝናና አይባልም ግን መዝናኛ መስለው በተለይ አሁን በነዚህ ቅድም ባነሳቸው ታዋቂ ዘፋኞች በፊልሙ አለም ስር እየሰደደ መጥቷል እና እንደው ምን ያህል የማንቃት ስራ እየተሰራ ነው በተለይ ወላጆች ታዳጊ ወጣቶች ላይ ምን ያህል ቅርበት አላቸው ተራርቀናል አሁን እንደ በፊት ቤተሰብ ልጁን ቁጭ አድርጎ የሚገሰጽበት የሚመክርበት እንደ ውሎህ ምንድን ነው የተባለ የሚጠየቅበትስ ጊዜ አለ ለእናንተ ምችግ ፈተና የሚሆን ይመስለኛል ይሄ ነገር እንደው እኛ ጋ ምን ያህል ስር መስደዱን እናቃለን አሁን ስለ ውጭ ብቻ አለም እየተናገርን ያለ ነው እኛ ሀገር ይሄ ነገር ነገ የማይሆንበት ምክንያት ነገ አንድ እናት ሴት ልጇ ወደ ወንድ ተቀይራ የማታይበት ምክንያት አለ ወይ ሊመጣ ነው ማለት ነው እነዚህ የሚስጥር ማህበራት በእግዚአብሔር የተሰጡ ነገሮችን በተቃራኒ መንገድ የማምጣት አመል አላቸው ለምሳሌ ሴጣኒክ ባይብልን ሴጣኒክ ቸርችን መስርተዋል እና አሁን ደግሞ ቀስ ተደምና እንደምንለያቸው አድርገው መጥተዋል ቀስተ ተደምና ለእኛ ምንድን ሁላችንም እናቋለን በየለባችን ና ይህን ሲያየ ህዝቡ ግንዛቤውን እንዲያሳድግ ንቃት እንዲፈጠር ምን ይነግሩናል መልካም አሁን የቴክኖሎጂ አጠቃቀማችን በራሱ መስመር እየሳተ ነው ሰዎ አንባቤ ስላልሆነ ሰው ረጅም ነገር ስለማይወድ ቲክቶክ መጣ ቲክቶክ አጠቃቀሙን በራሱ በጣም አጭር ሆና ግን ክፉ መርዝ የሚረጭ አለ መልካም ነገር እንዳጠቃቀምሽ ነው ነው ትላንት አመሻሽ ላይ ስጽፍ ቆይቼ ብዙ ጊዜ ቲክቶክ አላየምና አልፎ አልፎ ነው ምገባው ስገባ ግን ያየዋት የአንዲት የሴት ልጅ ሁኔታ ከዛ በኋላ እንቅልፍ አልወሰደኝም ለከኢትዮጵያን እስከዚህ ዘግጠናል ያልት ዚህ ተዋርደናል ሴት ልጅ እ ነው ክብሯ ማንነቷ ነው ክብሯዋ ገባሽ በጣም ጸያፍ ራሷን እያሳየች የምትናገረው ንግግር የእሷ ቤተሰቦች ምን ያክል እንደሚጎዱ አስበሸዋል ነው እንጂ ምን ያክል በእሷ እንደሚሸማቀቁ በውጭ ዓለም በራሱ የሚያልቅ ጉዳይ ስለሆነ ማንን ዞር ብሎ ላየው ይችላል በእኛ ሀገር እኮ የከሊት ልጅ ናት የከሌ ልጅ ነው ሰፈሯ እኮ ነው እኔ እኮ በትምርት የታቃታለሁ ብሎ ዘመዶቿን ሁሉ የሚጠቅስ ነው ምን ያክል ተዋርዳ ቤተሰቦቿንም እንዳዋረደ ሳይ መተኛ ታልቻልኩም እና ከባድ ነው እና በራሱ እያጠፋን ነው ልንጠቀምበት የምንችለው በትክክለኛ መንገድ መሆን መቻል አለበት እኖ ቃል ኪዳን የተሰጠው ነው ቀስተ ደመና በህገ ልቦና ውስጥ እያለ ስምንት ነብሳት በተረፉበት ሰዓት ንሆ ሚስቱ ሴሚያፌት ካም ከነ ሚስቶቻቸው ስምንት ነብሳት አራራት ተራራ ላይ ከንፍርሃ የተረፉበት ጊዜ ምልክት ዳግማ ለምን በንፍርሃ እንደማያጠፋ ምልክት ነው የተሰጠው ያንን ምልክት ለአለም ነው ለኦርቶዶክስ ተዋዶ ለሙስሊም ለአለም የተሰጠ ነው ኦርቶዶክስ ተዋህዶ ቤተክርስቲያን ግን በልቧ ላይ ያስቀረችዋል እመቤታችንን ምሳሌ ስንሰጣት የኖ ቀስተ ደመና እንላታለን ምልክታችን ድንግል ማርያም እንዲሁም ደግሞ ስንጠመቅ ቀስተ ደመና ይከበናል ይህን ግን ቀስተ ደመና እንደ ሀገር ስታወሪ ኢትዮጵያን አይወክልም እንደ ቤተክርስቲያንም ስታወሪ ቤተክርስቲያን ቀስተ ተደመና አርማ ነው ብላ አላለችም መስቀል ነው አርሟ ሀረዌ በትሩ ነው አለቀ ስንዴው ዘላ ያሉት ናቸው እንጂ ቀስተ ደመና አርማይ ነው ብላ በህጋይነት ያስመዘገበችው ነገር አይደለም ቤከር በ1978 ሳን ፍራንሲስኮ ካስትሮ የተባለ ቦታ ላይ ባለ 8 ቀለም ነበር ቀጥሎ ባለ 6 አድርጎ የራሱን ትርጉም ቀስተ ደመናው ላይ ያለው የእግዚአብሔር የሰጠን ትርጉም እጅግ የተለየ ነው እነሱ ደግሞ በራሳቸው በሰይጣና ያሰራር እያንዳንዱን ትርጉም አደረጉትና የዓለም የግብረ ሰደማያን ሰንደቅ ዓላማ አደረጉት እንዴት ነው የምታስመልሽው ጉግል ስታደርጊ የነሱ መለያ ያደረጉት ስለዚህ ያንቺ መልበስ ለነሱ ፕሮሞሽን ነው ናሽና የሚሉት ያገኘሽኝ ስለዚህ የነሱ ከሆነ ደግሞ ወንጀል ነው በእኛ ህግት ከሆነ ደግሞ ወንጀል ነው ለምን ብት የናዚ አርማ ናዚስት በሚፈጽምበት ሰዓት ናዚ አርማ ካለ አርማውን ይዘሽ ብትይ ትታሰሪያለሽ ወይንም ከአንድ ጎረቤት አገር ጋር ከሱዳን ጋር ጦርነት ላይ ሆነን የሱዳንን አርማው ለበልባለው ኢትዮጵያ ውስጥ ብቲ አይሆንም አርማው የነሱ የሀገራት መገለጫቸው ስለሆነ አርማውንም ነው የምትቃወሚው ማለት ነው ስለዚህ የነሱ መገለጫ አርማ ልንቃወመው የቻልንበት ምክንያት አንደኛ በነሱ ተመዝግቦ በዓለም ላይ እየተንቀሳቀሱበት ስለሆነ ከህፃንነት ጀምሮ በትምህርት ቤት ውስጥም እየሰጡ ስለሆነ እኛ የእኛ ነው እናስመልሳለን ብለን ልናስመልስ የማንችለውን ብናደርግ የበለጠ እናጠፋለን አራት ጥይት ይዘሽ ባድሚያት ዘምች ከባድ ነው እና በልብስ እየገቡብን ነው በኳስ እየገቡን ነው በዣንጥላ በተለያየ በቀበቶ እየገቡ ነው እሱ ብቻ እኳ አደለም የሉሲፈርንም ቲሸርቶች እየወጡ ነው የ66 እዚ ላይ ቁጥሩ 66 የሚለውን ወጣቱ እየለበሰ ነው ያው አያቀውም እና እንዳታሳውቂ ነው የሚፈለገው ይሄንን ማንቃት ያለበት መንግስት ነው ምክንያቱም ይወልሽ ወንጀል መከላከል የሚል አለ በህግ ወንጀል መከላከል ምንድነው ወንጀል እንዳይፈጸም ማድረግ ነው ወንጀልን አስቀድመሽ ነው የምትከላከዩ ወንጀልን የምትከላከይ ከሆነ ወንጀለኛ ይበዛል ወንጀልን የማትከላከይ ከሆነ ወንጀለኛ ይበዛ ግብረ ሰድማያን መቶ ሺህ እንዴት ገቡ ሲባል ወንጀል መከላከል ስለሌለ ነው እንደ ልባቸው እንዲሆኑ በተዘዋሪ መንገድ ስለተፈቀደላቸው ማለት ነውና እነዚህንም አሁን የቀስ ደመናውን ብዙ ጊዜ ሰው ለምን የኛ ነው ይላል እንደ ኢትዮጵያዊነት ስታወሪ የኢትዮጵያም አይደለም እንደ ኢትዮጵያዊነት እንደ ሃይማኖት ስታወሪ ትርጉም ቤተክርስቲያን ምሳሌ የምሰጣቸው አለ እመቤታችንን እኮ የኤልሳ ማሰሮ ብላ ምሳሌ ትሰጣለች አለ የአሚናዳብ ሰረገላ የእያሱ የምስክር ውልት የሳሙኤል ሽቶ ሙዳይ እያለች ምሳሌ ትሰጣለች እና አንዱ ከተመሰለችበት የኖቀስ ተደመና ተብሎ ነው ስለዚህ የኖ ብለናል ብለን እንደ ኢትዮጵያ ወደ ሀገራችን እናምጣ ማለት አይቻልም። እንደ ቤተክርስቲያንም አይቻለም ስለዚህ እነዚህ ነገሮች አስተሳሰባችን ውስጥ ሊወጡ ይገባል ይሄ ሳናስበው ልጆቻችን ያንን እንዲለምዱ ነው የምናደርገው ምን ችግር አለው ተብሎ የምታደረጊው ነገር አደጋ አለው ምን ችግር አለው ብለሽ ኤሌክትሪክ አለሽ የሃይማኖት ሰዎች ሳይቀሩ የሚናገሩት ጉዳይ ነው አንቺ እኮ የራስሽ የሆነውን ነገር ሌላው ሰው ወስዶ ህጋዊ ካደረገ በኋላ ማስመለሳት ይችላል በቃ ነው የሚሆነው ስለዚህ ያንን ለማስጣል ከማስኬድ ይልቅ የግብረ ሰዶምን አስከፊነት መገለጫቸው ምን እንደሆነ ትውልዱን ምን ሊያክል እንደሚጎዳ በእግዚአብሔር ዘንድ እንዴት የተጠላ እንደሆነ ታሪክ የማይቀበለው ባህል የማይቀበለው ማንነት የማይቀበለው ፍልስፍና የማይቀበለው የጤና ጠንቅ መሆኑን በመግለጽ ልጆቻችንን በማስተማር ከእንደዚህ አይነት ህይወት ውስጥ እንዲጠበቁ ማድረግ ነው ቅድም እንዳልችው አንድ ነገር በተደጋጋሚ ስነግር ይጠነቀቃል የኮሮና ጊዜ ማስታወቂያዎች በተለያየ መልኩ ይነገራሉ ሰው እንዲጠነቀቅ በኮሮና እንዳይጠፋ ነው ገባሽ ይሄኛው ኮሮና ኮ መቶ ምናልባት አንቺ ትሞች የተወሰነ ሰው ይሞታል ሞቶም አልፏል ይህ ከእግዚአብሔር ማአት የሚያመጣ ነው ከሰማይ እሳት ያወረደ ኃጢአት እኮ ነው አለምን እየደባለቀ ያለ እኮ ነው የሩሲያ እና ኮ የዩክሬን ጦርነት እኮ የሃይማኖት ጦርነት ነው የ666 ጦርነት ነው ግብረ ሰዶምን የሚደግፉ ሀገራት እና ግብረ የማይቀበሉ ሴክሬት ሶሳይቲዎች የሚያደርጉት ስራ እኮ ነው አለምን በአንድ አይን እንቆጣጠራለን ነው አሁን ይሄ ናይስ ይላሉ አይደል አንድ አይን ብለው ነው የሚሄዱት ይሄንኛ ናይስ እንላለን ግን ኢሉሚናንቲ ነው 666 ነው ይሄ ባፎሜት ነው ስለዚህ ይሄን ዛሬ ነው ወይኔ ባፎሜት እንዲናቸው ዛሬ ነው ያልኩት እኔ ከአስር ዓመት በፊት ምልክታቸውን ጭምር አልተናገርንም ወይ ገባሽ ከዚህ እነሱ እያንዳንዱን አድርገው አንድ ባንክ ይኖር አንድ ኔቶ የጦር ኃይል ይኖር አንድ የጤና ማዕከል ይኖር እያንዳንዱ አንድ ይሆናል ወደፊት እንደውም የገንዘብ መገበያ ሂደታችን ብርነክ ሳንቲምነክ ሳንቲም ነክ ይቀርና ኤቲኤም ወይም ካርድ ወይም ሌላ ነገር ይመጣል ከዛ ማን የሚቆጣጠርሽ ነው የሚቆጣጠርሽ ኔትወርኩን ቢያጠፋ ይቀራል ሁሉ ነገር አሰራሮቹ ሁሉ በእነሱ ስር እንድንገባ እየተደረገ ነው ያለው እና በጣም በጣም ከባድ ዘመን ነው ጥንቃቄ ሊደረግበት ወደ እግዚአብሔር ልንመለስ ይገባል እግዚአብሔር ጣልቃ ካልገባ በስተቀር ለኢትዮጵያ መጪው ጊዜ ከባድ ነው የሚሆነው ግን የተስፋ ሀገር ስለሆነች ንጋቷ ሩቅ እንደማይሆን ትንሳዊም ሩቅ እንደማይሆን እናምናለን ስለተመረጡ ሰዎች ብሎ እግዚአብሔር ኢትዮጵያን ይደርስላታል ይጋረዳታልም በስተመጨረሻ መምህር አሁን ኢትዮጵያን ተስፋ ትንሰኤ ስላነሱ ነው በዚሁ አጋጣሚ ደግሞ ትናንትና ያገኛችሁት ሴስር ከፍኬት ፍቃድ አለ በኢትዮጵያን ከፍታ በአለም ዙሪያ እየዞራቸው የኢትዮጵያን ታላቅነት የኢትዮጵያን ተስፋ የምትናገሩበት ሰገል ኢትዮጵያ የተባለ ተቋም እንደ ተቋቋመ ሰምተናል እንደው ስለ ትልቅ ተስፋ ያለው ለሁላችንም ተስፋ የሚሰጥ ነገር ነው እና እስ ስለ እናጠቃል መልካም እንግዲህ ሰገል ዘኢትዮጵያ የሚል ዓለም አቀፍ የመጀመሪያው ቦርድ መር ድርጅት ነው የተቋቋመው ዓላማውን ምንድን ነው ትውልዱን ማዳን ነው ትውልዱን መታደግ ነው ታሪኩን እንዲያውቅ ማድረግ ባህል ላይ መስራት ስብዕና ላይ መስራት ማንነት ላይ መስራት ስነ ጽሁፍ ላይ መስራት ኪነ ላይ መስራት እነዚህን በአለም ላይ በመዞር የሚያስተምር ምግባረሰናይ ድርጅት ነው ምክንያቱም ታሪክ አልባ አደረግናት ኢትዮጵያን መካን አደረግናት ኢትዮጵያን የአምስት ሺህ ዘመን ተሻጋሪ ታሪክ ያላትን ሀገር ለብዙ ሰዎች የተረፈችውን ሀገር ባህሉ አኩሪ የሆነውን ሀገር መካን አድርገን እያጠፋን የውጭው ርካሽ ባህል ወደ ሀገራችን እንዲገባ የውጭው ማንነት ወደ ሀገራችን እንዲገባ እያደረግን ነውና ይህንን በማስተማር ኢትዮጵያ ሰው እንዳላት የሚያሳይ የእውቀት ስብስብ ነው ከስሙ ስንነሳ ሰገል ዘ ኢትዮጵያ ማለት ሰገል ማለት ጥበብ ማለት ነው ሰብአ ሰገል ሲባል የጥበብ ሰዎች ነው እንግዲህ የጥበብ ሰዎች ይንቀሳቀሱ ነበር ኢትዮጵያ በመጓዝ ነው አለም ላይ ንግሥተ ሳባንን ብትጂ የጥበባዊትናት የታምሪንን ምክር ሰምታ ወደ ጠቢቡ ሰለሞን የሄደችውን ነው የምናየው ባኮስንን ብናይ በህንደኬ ጊዜ ተጓዥ ነው እነ ኢየሩሳሌምን የመሰረቱትንም መልከ ካህኑ መልከ ጸዲቅን ብንሄድ ከኢትዮጵያ ወደዛ ሄዱ ናቸው ሙሴን ህግ ያስተማረው ዮቶር እኛ ዮቶራውያንን ካህኑ ዮቶር ኢትዮጵያያን ናቸው ነቢዩ ኤርሚያስን ከጉርጓዴ ያወጣው ኢትዮጵያ በሜሌክ ነው ኢትዮጵያውያን በውጭ ዓለም እንኳን ጥበብን የሚያስተምሩ የነበሩ ቅኝ ግዛት የተያዙትን ያተረፉ ሪታው ሲመጡ የሚደርሱላቸው ኢትዮጵያ ናቸውና ይህን የኢትዮጵያ ከፍታ ማሳየት አለብን በሚል በአለም ላይ እንግዲህ እግዚአብሔር ቢፈቅድ መስከረም ላይ የመጀመሪያ ጉዞችን ወደ አሜሪካን የሚሆን ልዑክ ነው የተሰባሰበው እንግዲህ ልኡካኖቹም በርካታ ጠንካሮች አሉ ትንሽ ደካማ እኔ ነኝ የቦርዱ ሰብሳቢ የሀሳቡ ማመንጭ እኔ ነኝ ጋዜጠኛና ደራሲ ተመራማሪ ጥበቡ በለጠ የሃዱ ቴሌቪዥንና ሬዲዮ ዝግጅት ዋና ሥራ አስኪያጅ ጋዜጠኞች ማህበራት ፕሬዚዳንት እዚህ ምክትል ሰብሳቢ ነው ጋዜጠኛና መምህር አብይልማ እንግዲህ በተለይ ኢሉሚናንቲ ላይ እንዴት አድርጎ እንደሚዋጋ ስታድስ ቴሌቪዥንም እያቋቋመ ያለ ጠንካራ ልጅ ነው እሱ የቦርዱ ጸሐፊ ነው መጋቢ አዲስ ዶክተር ሮዳስ ታደሰን ታቀዋለሽ ላይ ትልቅ ምርምር ያደረገ አንድሮሜዳ መጽሐፍ ከዶክተር ጌትነት ጋር የጻፈ ነው በቤተክርስቲያንም እውቀቱ ከፍተኛ ነው በሳይንስም ምርምር ትልቅ ስራ የሰራ ነው ዶክተር ጌትነትም ዶክተር ሮዳስም የዚሁ የቦርዱ አባል ናቸው በጣም ደፋር እና ጠንካራ ጋዜጠኛ ነጋሽ በዳዳ አለ የማህበር ሚዲያ ሀላፊ እሱም የኛው የቦርዱ አባል ነው ጋዜጠኛ ትግስት አንባው የምትባል ስለ ኢትዮጵያ ዝማን ልማዋና ሥራ አስኪያጅ የዚህ የቦርዱ አባል ናት በአውሮፓ በአፍሪካ በተለያዩ ቦታዎች ላይ እነዚህ ኤቨንት ኦርጋናይዘር የሆነ የኪነ ህንፃ ባለሙያ ኢንጂነር ናትና ኤልም የዚሁ የቦርዱ አባል ነው በሀገር በቀል ስለ ተክል ሰዎች ሲጎዱ ለምን የሚለው የህግ ባለሙያና ጠበቃ መልካሙ ኦጎ የዚ አባል ነው ዘጠኝ ሆነን ነው ይሄንን ያቋቋም ነው እና ሰው ላይ መስራት አለብን ትውልድ ላይ መስራት አለብን ማንነት ላይ መስራት አለብን ኢትዮጵያ ላይ መስራት አለብን የሚል አቋም ይዘን ተንቀሳቅሰናል በእግዚአብሔር ቸርነት ህጋዊ ፍቃድ አግኝተናል በቅርቡ እንግዲህ ሐምሌ ዘጠኝ አንድ ቦርዱን የምናሳውቅበት ልዩ ጉባኤ ይኖረናል አለም አቀፍ የሆነ እንቅስቃሴ ማድረግ ቦርዱ አሜሪካን ሀገርም ንዑሳን ማዕከል አቋቁሞ እዛም ያሉት ዶክተር ሮዳስ እንደውም የእኛን ጉዳይ ለማስፈጸም እና የራሱንም ስራ በዛው ለመስራት አሜሪካን ሀገር ነው የሚገኘውና እዛም ማዕከል ተቋቁሟልና ሰገልዛ ኢትዮጵያ የኢትዮጵያን ትንሣኤ የሚያውጅ ትውልድ ላይ የሚሰራ ማንነት ላይ የሚሰራ ትላንትን ያረሳ ነገን የሚገነባ አገር በቀል የመጀመሪያ ልዑክ ነው እስከዛሬ የሚሄዱት ዘፋኞች ኳስ ተጫዋቾች በምናምን ነው እንጂ በጥበብ ላይ እንዲተንተርሶ ኢትዮጵያን ለማዳን ኢትዮጵያን ለመታደግ ኢትዮጵያን ተስፋ እንዳይቆርጡ ለማድረግ የሚንቀሳቀስ የለምና በቸርነቱ ተመስርቷል በጣም ነው መምህር ከውድ ጊዜ አካፍለ ከኛ ጋር ቆይታ ስላደረክ እጅግ አመሰግናለው በሌላ ርሰ ጉዳይ ደግሞ ከተመልካቾቻ ጋር ዳገም እንደምንገናኝ ተስፋ አረጋለሁ የተወደዳችሁ የዘኪቲዮፍ ተከታታዮች ከመምራችን ጋር የነበረን ቆይታ እንግዲህ ይህን ይመስላል በመርሃ ግብራችን እጅግ እንዳተረፋችሁበት ጠቀሜታ እንዳገኛችሁበት እምነታችን ነው በሌላ መርሃ ግብር ደግሞ ተመልሰን የምንገናኝ ሆናል በያላችሁበት በጎነትን ጨምሩ መልካም